ሰላም ጤና ይስጥልን ተመልካቾቻችን ከኢሳት ቴሌቪዥን ዜናዎችን አቀርባለሁ መሳይ መኮንን ነኝ። በኢትዮጵያ ምድር ተሰዳጅም አሳዳጅም ሊኖር አይገባም ሁላችንም ተከባብረን መኖር አለብን ሲሉ ብፁዕ አቡነ አብርሃም ጥሪ አቀረቡ። ቋንቋ ለመግባቢያ እንጂ ለመላያ መሆን የለበትም ያሉት ብፁዕ አቡነ አብርሃም ሰዎች በአደባባይ ተቀጥቅጠው የሚገደሉበትና በአደባባይ በሚሰቀሉበት ሁኔታ ኢትዮጵያ የሃይማኖት ሀገር ነች ብሎ መናገሩ የሚያሽማቅቅ ሆኗል ሲሉ ተናግረዋል። ዜጎች ከግብረገብ ድርጊቶች እንዳፈነግጡም መክረዋል። በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን የባህር ዳር ሊቀ ጳጳስና የቅዱስ ሲኖዶስ አባል የሆኑት ብፁዕ አቡነ አብርሃም ከኢሳት ጋር ባደረጉት ቃለ ምልልስ በኢትዮጵያ ኦርቶዶክስ ተዋህዶ አባቶች መካከል ስለተካሄደው እርቅና ስለ ቤተክርስቲያኒቱም ወቅታዊ ሁኔታ ማብራሪያ ሰጥተዋል። ለተጨማሪ መረጃው ግርማ ደገፋ። በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን የባህር ዳር ሀገረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል የሆኑት ብፁዕ አቡነ አብርሃም ከኢሳት ጋር ባደረጉት በዚህ ቃለ ምልልስ የሃይማኖት አባቶች በህዝብና በሀገር ላይ የሚደርሰውን በደል በዝምታ እንዳልተመለከቱትና በሚችሉት አጋጣሚ ሁሉ ድምጻቸውን ሲያሰሙ መቆየታቸውን ገልጸዋል። ተቃውሞና ውግዘታቸው ሌላ የከፋ ሁኔታ እንዳያስከትል በጥንቃቄ ሲጓዙ መቆየታቸውን ማመልክተዋል። በመስከረም 2009 ዓ.ም ተመረተ በደመራ ዕለት በባህር ዳር ላይ የተፈጸመውን ግድያ አውግዘው ያሰሙት ንግግር የዚሁ ሂደት አካል ነው ብለው በዚያ ንግግራቸው ከመንግስት የገጠማቸው ችግር እንዳልነበረም አስታውሰዋል። ከሩብ ክፍለ ዘመን በላይ ለአራተኛው ፓትርያርክ አቡነ መርቆሪዮስና ለሌሎች አባቶች መሰደድ ምክንያት የሆነውና በአባቶች መካከል ልዩነት የፈጠረው ችግር እንዲፈታ ከሀገር ቤት ለእርቅ ከተላኩት 3 ሊቃነ ጳጳሳት አንዱ የነበሩት አቡነ አብርሃም ስለ እርቁ ሂደትና ውጤት ለኢሳት ገልጸዋል። ለእርቅ ወደ አሜሪካ ከመጓዛቸው በፊት ከጠቅላይ ሚኒስትር አብይ አህመድ ጋር በቤተ መንግስት ስለነበራቸው ቆይታ ያስታወሱት ብፁዕ አቡነ አብርሃም የእርቅ ሂደቱ እንዲሳካ በሀገር ቤትም ፓትርያርኩ ብፁዕ ወቅዱስ አቡነ ማቲያስ የራሳቸውን ከፍተኛ አስተዋጽኦ ማድረጋቸውንም ገልጸዋል። በኢትዮጵያ ወቅታዊ ሁኔታ ላይም አስተያየታቸውን የሰጡት ብፁዕ አቡነ አብርሃም በኢትዮጵያ ምድር አሳዳጅና ተሳዳጅ ሊኖር አይገባም፣ ቋንቋም መግባቢያ እንጂ መለያያ አይደለም ሲሉም አሳስበዋል። በባዕድ ሀገር በስደተኝነት እየኖርን የገዛ ወገናችንን እትብቱ ከተቀበረበት ከኢትዮጵያ ምድር ክልል አይደለም እያለ ማሳደድ ተገቢ አይደለም ብለዋል። ኢትዮጵያውያን ተከባብረውና ተግባብተው እንዲኖሩና ከነውር ድርጊታቸው እንዲታቀቡም ጥሪ አቅርበዋል። ለችግር ሃይማኖትን ሽፋን ማድረግ ያለበትም ሰው ፈተናው ፖለቲከኛው ሃይማኖትን ሽፋን አድርጎ የሚሄድ ከሆነ፣ ጥቅም ፈላጊው ሃይማኖትን ሽፋን አድርጎ የሚሄድ ከሆነ፣ ስልጣን ፈላጊው ሃይማኖትን ሽፋን አድርጎ የሚሄድ ከሆነ ይህ ሃይማኖት ሳይሆን መምሰልና መመሳሰል የኔን መንገድ በዚህ ልጓዝ እናንተ ዞር በሉ አይነት ነገር ስለሚሆን ብዙም የትም አያደርስም። እውነትን የያዘ ሰው ግን ይሄ እውነት ነው ብሎ እያስዳሰሰ ብዙ መስራት ይቻላል ብዬ አምናለሁ። ለጥፋትና ለጉዳት መራራቅ አያስፈልገንም፣ ከጊዜያዊ ስሜትና እብሪትም መታቀብ ያስፈልጋል ያሉት ብፁዕ አቡነ አብርሃም ዜጎች በአደባባይ በድንጋይ ተቀጥቅጠው የሚገደሉበትና በአደባባይ የሚሰቀሉበትን የነውር ድርጊት ኮንነዋል። ከአዲስ አበባ በተለምዶ አጃምቦ በሚባል አካባቢ ቤት ሰርተው ለአመታት የቆዩ ከ2000 በላይ ነዋሪዎች ተፈናቅለው ቤተ ክርስቲያን መጠለላቸውን ገለጹ። ህገ ወጥናችሁ ተብለው በሌሊት በተኙበት በአፍራሽ ግብራኤል ቤታቸው የፈረሰባቸው ተፈናቃዮች በፋኑኤል ቤተ ክርስቲያን ቅጥር ግቢ ተጠልለው መኖር ከጀመሩ 15 ቀናት ያለፋቸው መሆኑን ለኢሳት ገልጸዋል። በወቅቱ በድንገት በተወሰደው የማፍረስ ተግባር በተፈጠረ ግርግርና በጥይት ተመተው 3 ሰዎች መሞታቸው ተመልክቷል። የከተማው አስተዳደር ምላሽ አልሰጠንም የሚሉት ተፈናቃዮቹ ህፃናትን ጨምሮ ዜጎች በረሃብ እየተሰቃየን ነው ብለዋል። ለዝርዝሩ ኢየሩሳሌም ተቅድ ጻድቅ። ተፈናቃዮቹ እንደሚሉት ከ8 እስከ 15 ዓመታት ድረስ ከኖሩበት አካባቢ እንዲለቁ የተሰጣቸው የጊዜ ገደብ 7 ቀናት ብቻ ነበር። በእነዚህ ቀናት ተፈናቃዮቹ ህጋዊነቱን ያሳያል ያሉትን የተለያዩ ማስረጃዎችና ሰነዶችን በመያዝ ለሚመለከተው የመንግስት አካል ለማቅረብ ቢመላለሱም ምላሽ የሚሰጣቸው እንዳጡ ነው ለኢሳት የገለጹት። በድንገት ከሌሊቱ 9 ሰዓት በፌደራል ፖሊስ የታጀበ አፍራሽ ግብረ ኃይል አካባቢውን በመውረር ቤት ማፍረስ መጀመሩን የሚገልጹት ተፈናቃዮቹ በተኛንበት በላያችን ላይ ዶዘር ተላከብን ሲሉ የደረሰባቸውን በምሬት ይናገራሉ። በዚያ ሌሊት 405 መኖሪያ ቤቶች ወደ ፍርስራሽነት ተለውጠዋል። በውስጡ የነበሩ የቤት እቃዎች መትረፍ አልቻሉም። የቻልነውን ለማዳን ሞክረናል የሚሉት ተፈናቃዮቹ መንግስት እንዲህ አይነት የጭካኔ ተግባር በገዛ ዜጎቹ ላይ መውሰዱ አሳዝኖናል ሲሉም ይገልጻሉ። በወቅቱ በተፈጠረ ግርግር 3 ሰዎች ሞተውብናል።
በጥይትና በትርምሱ ምክንያት የተገደሉብንን እንኳን ቦጉ መቅበር አልቻልንም ነው ያሉት። ሜጃ መጠያቸው የተንከራተቱ ተፈናቃዮቹ በአቅራቢያቸው በሚገኘው የፋኑኤል ቤተክርስቲያን ቅጥር ግቢ ለጊዜው ተጠግተው በመኖር ላይ ናቸው። ላለፉት 15 ቀናት ያካባቢው ኗሪ የሚችለውን እያደረገልን ቆይተናል። አሁን ግን ችግሩ እየባሰ በመምጣቱ የኢትዮጵያ ሕዝብ ይርዳን ሲሉ ጥሪያቸውን አቀርበዋል። ህፃናት እየተራቡብን ነው፣ እዚህም የሞቱብናሉ። ከ100 በላይ የሚሆኑ ተፈናቃዮች በብርድና በተለያዩ በሽታዎች ምክንያት ሆስፒታል ገብቷል የሚሉ ተፈናቃዮች አፋጣኝ ድጋፍ ካልተደረገልን የከፋ ቀውስ ውስጥ እንገባለን ሲሉ ስጋታቸውን ገልጸዋል። በፋኑኤል ቤተክርስቲያን ቅጥር ግቢ ድንኳን ጥለው የሚኖሩ ተፈናቃዮቹ ከመንግስትም ሆነ ከቀይ መስቀል የተሰጣቸው ድጋፍ የለም። ነፍሰጥሮችና ለሞለድ የደረሱ እናቶች በድንኳን ውስጥ በስቃይ ላይ እንደሚገኙ ገልጸዋል። ህፃናት ከፍተኛ ጉዳት ላይ ናቸው፣ ድረሱልን ሲሉም ተፈናቃዮቹ ጥሪያቸውን አቅርበዋል። ለጊዜው ባይሳካልንም ጉዳዩን ይዘን ከኦሮሚያ ልዩ ዞን ምላሽ ለማግኘት ጥረት እያደረግን ነው። ማዕከላዊ በመባል በሚጠራው የወንጀል ምርመራ ክፍል መዘጋቱን አረጋግጫለሁ ሲል የህዝብ ተወካዮች ምክር ቤት የህግ ፍትህና ዴሞክራሲ ጉዳዮች ቋሚ ኮሚቴ ገለጸ። ኮሚቴው ማዕከላዊን ተዘዋውሮ ከጎበኘ በኋላ በሰጠው መግለጫ ማዕከላዊ ተዘግቶ ክፍሎቹ ለቡራዩ ተፈናቃዮች በጊዜያዊነት መኖሪያ እያገለገለ ነው ብለዋል። የኮሚቴው አባላት አረጋግጠን እንዳሉትም በማዕከላዊ አንድም እስረኛ የለም። የነበሩት 139 እስረኞችም ወደ አዲስ አበባ ፖሊስ ማረሚያ ቤት በአደራ መሰጠታቸውን ተረድተናል ብለዋል የኮሚቴው አባላት። አባላቱ በሙስናና በከፍተኛ የሰብአዊ መብት ጥሰት ወንጀል ተጠርጥረው በቁጥጥር ስር የሚገኙትን የሜቴክና የደህንነት ባለስልጣናትንም መጎብኘታቸው ታውቋል። ብርታዊት ግርማይ ዝርዝሩን ታቀርባለች። የስንቱ ህይወት በጧቱ ተቀጥፏል። ያያሌ ኢትዮጵያውያን ወጣቶች ተስፋ ባጭሩ ተቀጭቶበታል። መሃል አዲስ አበባ በሚገኘው በዚህ የማሰቃያ ቤት ለመስማት የሚከብዱ ግፎች ተፈጽመዋል። ጥፍር መንቀል፣ የዘር ፍሬ ማኮላሸት፣ ዘግዝቆ ለቀናት በኤሌክትሪክ ሽቦ ሰውነትን መተልተልና መሰል የስቃይ ተግባራት እለታዊ የስራ እንቅስቃሴ ተደርጎ በኢትዮጵያውያን ላይ ግፍ ሲፈጸምበት ለአመታት የቆየ ቤት ነው ማዕከላዊ። በኢህአዴግ ውስጥ የተከሰተውን መሰነጣጠቅ ተከትሎ የለውጥ ኃይሎች በአሸናፊነት ወደፊት ሲመጡ ማዕከላዊም ከግፍ ታሪኩ ጋር ሊዘጋ እንደሚችል ተገለጸ። በስብሰባ የ18 ቀናት ትንቅንቅ ውስጥ የገቡት የኢህአዴግ ማዕከላዊ ኮሚቴ አባላት ከደረሱባቸው ስምምነቶች አንዱ ማዕከላዊን በመዝጋት ወደ ሙዚየምነት እንዲቀየር ማድረግ ነበር። በወቅቱ ይህንን ይፋ ያደረጉት አቶ ኃይለማርያም ደሳለኝም ማዕከላዊ ሙዚየም ሆኖ ለታሪክና ለጎብኚዎች ይቀመጣል ማለታቸው ይታወሳል። ሆኖም ማዕከላዊ እንደ ቀድሞም ባይሆን እስረኞችን አላጣም። ማዕከላዊ በይፋ መዘጋቱ ሳይገለጽ ወራት መቆጠሩ ብዙዎች ጥያቄ እንዲያነሱ አድርጓል። ሰሞኑን በመንግስት የመገናኛ ብዙሃን ማዕከላዊን ጨምሮ በተለያዩ ስውር የማሰቃያ እስር ቤቶች የተፈጸሙ ግፎችን የሚተርክ ዘጋቢ ፊልም ለህዝብ ከቀረበ በኋላ የህዝብ ተወካዮች ምክር ቤት የህግ የፍትህና ዲሞክራሲ ቋሚ ኮሚቴ አባላት ማዕከላዊን ጎብኝተው ነበር። አባላቱ ከጉብኝታቸው በኋላ በሰጡት መግለጫ ማዕከላዊ በይፋ መዘጋቱን አረጋግጠናል ብለዋል። የማሰቃያና የተለያዩ ግፎች የሚፈጸሙባቸውን ክፍሎች ተዘዋውረው የጎበኙት የኮሚቴ አባላት አሁን በማዕከላዊ እስር ቤቶች የሚገኙት ከቡራዩ የተፈናቀሉ ዜጎች ናቸው፣ በጊዜያዊነት ተጠልለው እየኖሩበት ነው ሲሉ ገልጸዋል። የኮሚቴው አባላት ማዕከላዊ ከመጋቢት 28 ቀን 2010 ዓ.ም ጀምሮ መዘጋቱንና በአሁኑ ሰዓት ምንም እስረኛ እንደሌለ፣ በውስጡ የነበሩ 139 እስረኞችም ወደ አዲስ አበባ ፖሊስ ማረሚያ ቤት በአደራ መልክ መዘዋወራቸውን ተረድተናል ማለታቸውን የመንግስት መገናኛ ብዙሃን ዘገባ ያመለክታል። የህዝብ ተወካዮች ምክር ቤት የህግ የፍትህና ዲሞክራሲ ቋሚ ኮሚቴ አባላት ከማዕከላዊ በተጨማሪ ቃሊቲንና ሌሎች ማረሚያ ቤቶችን ጎብኝተዋል። በዚህን ወቅት በሙስናና በሰብአዊ መብት ጥሰት ተጠርጥረው የታሰሩትን ከፍተኛ የሜቴክ የደህንነት ባለስልጣናትን እንዲሁም የቀድሞ የሶማሌ ክልል ፕሬዝዳንትን አነጋግረዋል። ሰሞኑን ለህዝብ የተላለፈው ዘጋቢ ፊልም ፍርድ ቤት ውሳኔ ባልሰጠበት ክስ ላይ ትኩረት ማድረጉ ያሳደረብን የሞራል ተጽዕኖ ከፍተኛ ነው የሚል ቅሬታ ከሜጀር ጀነራል ክንፈ ዳኘው፣ ከአቶ ያሬድ ዘሪሁንና ከሌሎች ተጠርጣሪዎች መቅረቡንም ለማወቅ ተችሏል። በመጨረሻም የማዕከላዊ አፍሪካ ሚኒስትር የነበሩት የአፍሪካ ፉትቦል ፌዴሬሽን የኮሚቴ አባል በጦር ወንጀል በቁጥጥር ስር ዋሉ። ግለሰቡን የያዘችው ፈረንሳይ ስትሆን ወደ ዓለም አቀፍ ፍርድ ቤት ዘሄግ እንደሚወሰዱም ተመልክቷል። ለዝርዝሩ ልዩ ጸጋይ።
ፓትሪስ ኤድዋርድ ናጊሶና የተባሉት የማዕከላዊ አፍሪካ የስፖርት ባለስልጣን በቁጥጥር ስር የዋሉት በሀገሪቱ ከአራት ዓመታት በፊት በተካሄደ ሃይማኖትን መሰረት ባደረገ ጥቃት ተዋናይ ሆነው በመገኘታቸው እንደሆነም ተዘግቧል። እንደ አውሮፓውያን አቆጣጠር በ1958 ከፈረንሳይ ቀኝ ግዛት የወጣችው የማዕከላዊ አፍሪካ እንዲሁም በሽምቅ ውጊያ ስትታመስ ቆይታለች። ሀገሪቱ ነጻነቷን እንዳገኘች የሀገሪቱ ፕሬዚዳንት የነበሩት ዴቪድ ዳኮ በጃምበል ዲ ቦካሳ በአምስት ዓመት ጊዜ ውስጥ ከተገለጠበት ጊዜ ጀምሮ በሚያገረሽ ቀውስ ስትናጥ የኖረችው የማዕከላዊ አፍሪካ ሪፐብሊክ ከአምስት ዓመታት በፊት በሀገሩ በተፈጠረ ሁኔታ ለኤድዋርዶ ናጊዮና መታሰር ምክንያት ሆኗል። እንደ አውሮፓውያን አቆጣጠር በ2013 በማዕከላዊ አፍሪካ የተፈጠረው ቀውስን ተከትሎ በዋናነት በሙስሊሞች የሚመራ የሽምቅ ሴሌካ የተባለ ቡድን የሀገሪቱን ስልጣን ያዘ። በአብዛኛው ክርስቲያን በሚኖርባት ሀገር በሙስሊሞች የሚመራ የሃይማኖት እንቅስቃሴ ወደ ስልጣን ሲወጣ ባላካ የተባሉ የክርስቲያን እንቅስቃሴ በተቃውሞ ተንቀሳቀሰ። በዚህም በተከሰተ ግጭት በሺዎች የሚቆጠሩ ተገደሉ። 5 ሚሊዮን ህዝብ የማይኖርባት ሴንትራል አፍሪካ ከ1 ሚሊዮን የሚበልጥ ህዝብ ተፈናቀለባት። ለዚህ ግጭት መንስኤውም ክርስቲያኖችን በማስተባበር የሚሊሺያ ቡድን በማደራጀት ሙስሊሞች ላይ ለተነጣጠረ ጥቃት ኤድዋርዶ ናጊዮና ተጠያቂ መሆናቸው ሲገለጽ ቆይቷል። እንደ አውሮፓውያን አቆጣጠር በ2015 በሀገሪቱ በተካሄደ ምርጫም ይኸው መነሻ ሆኖ እንዳይሳተፉ ተከልክለዋል። ስልጣን ላይ ካለው አካል ጋር በመደራደር የስፖርት ሚኒስቴርነት ያገኙት ኤድዋርድ ናጊሶና የአፍሪካ እግር ኳስ ፌዴሬሽን ኮሚቴ አባል ሆነው ዓለም አቀፍ የሰብአዊ መብት ድርጅቶች ከፍተኛ ተቃውሞ ድምጻቸውን አሰምተዋል። ስልጣን ላይ ካለው አካል ጋር በመደራደር የስፖርት ሚኒስቴርነትን ያገኙት ኤድዋርዶ ናጊሶና የአፍሪካ እግር ኳስ ፌዴሬሽን ኮሚቴ አባል ሲሆኑ ዓለም አቀፍ የሰብአዊ መብት ድርጅቶች ከፍተኛ የተቃውሞ ድምጻቸውን አሰምተዋል። ናጊሶና ግን የሚወራው ሐሰት ነው፣ እውነት ቢሆን እኮ እኔ እዚህ ቦታ አታገኙኝም ሲሉ ለአዣንስ ፍራንስ ፕሬስ መግለጫ ሰጥተው ነበር። የሰራሁት ሁሉ ለሀገር የሚጠቅም ብቻ ነው ሲሉ ማክለዋል። እኚህ ሰው ስልጣናቸውን አጥተው ወህኒ ወርደዋል። እንደሳቸው በጦር ወንጀል ከተፈለጉት የሴንትራል አፍሪካ ባለስልጣናት ጋር ዘሄግ ኔዘርላንድ ክስ ይቀርብባቸዋል ተብሎ ይጠበቃል። ተመልካቾቻችን፣ ዜናዎቹ እነዚህ ነበሩ። ጤና ይስጥልኝ።